ሰላም ጤና ይስጥልኝ ጓደኞቼ እንዴት ናችሁ? በዚህኛው ቱቶሪያል አብረን የምናየው ስለ ኮንተንት ነው። እዚህ ጋር ኮንተንት ቴክስት ነው ብዙ ጊዜ ስንጠቀም የነበረው። አሁን እስኪ ይሄንን ኢሜጅ እናስገባ። አሁን እኔ አንድ ኢሜጅ አለኝ ተመሳሳይ ፎልደር ውስጥ ያለ አንድ ቦታ ማለት ነው። ከነዚህ ጋር ይሄ ራን እያደረኩ ያለው HTML ኮድ ነው። ይሄ ደግሞ CSS ነው። እነዚህ ማለት ነው እነዚህ ሁለቱ አሁን ይሄንን ኢሜጅ እናስገባ እስኪ። እኔ ኦሬዲ ጽፌያለሁ እዚህ ጋር እንደምታዩት ኢሜጅ ብለን ታጉ እንዴት እንደሚጻፍ ታውቃላችሁ። ኢሜጅ ብላችሁ ሶርሱን ትሰጣላችሁ። አንድ ቦታ ከሌለ ሪፈር ማድረግ አለባችሁ፣ ሶርሱን መጻፍ አለባችሁ። አንድ ቦታ ካለ ግን ተመሳሳይ ፎልደር ውስጥ ካለ ግን እንደዚህ ስሙን ብቻ ከሰጣችሁት ያገኘዋል። ይሄ ደግሞ የኢሜጅ ታግ ክላስ ነው። ምን እንደሚመስል ይሄው እዚህ ጋር እንደምታዩት ይሄንን ነው ማለት ነው የሚመስለው ኢሜጁ። አሁን ኢሜጁ ይሄ በጣም ትልቅ ነው። ስለዚህ የሆነ ያክል እንቀንስ እስኪ። የሆነ ያክል እንቀንስ። እዚህ ስርም እዚህ አካባቢ መጻፍ ይቻላል። አክቹሊ እንዲታይ እዚህ አካባቢ እንጻፍ እስኪ። ክላሱን እዚህ ጋር እንደምታዩት እንግዲህ ኢሜጅ ብለናል። ስጽፉ ዶት ብላችሁ ኢሜጅ ከዛን ኢሜጁ ተመረጠ ማለት ነው። አሁን ኢሜጁ ላይ ኮድ ስንሰራ CSS ኮድ ወይም CSS ሩል ስንጽፍ እንደዚህ ነው የምንጽፈው። ዲስፕሌይ ብለን የመጀመሪያው ይሄኛው ዲስፕሌይ ብላችሁ እንግዲህ ኮለን ኦኬ ይሄንን ታውቁታላችሁ። ዲስፕሌይ ካልን በኋላ ብሎክ ይሄንን በኋላ እንመጣበታለን እየሰራው ስለሆነ ገና ማለት ነው። ከዛ በኋላ ሄይት እና ረጅም ስለሆነ ሄይት እና ዊድዙን እስኪ 12 የምንስተው ዊድዙንም 12 EM እንስተው። ሌላው እንግዲህ ስለ ቦርደር ነው። እስኪ የጻፍኩት CSS ሩል ስላለ ኮፒ ፔስት እናድርግ። እዚህ ጋር CSS ቦርደር ከለር፣ ቦርደር ስፋቱን፣ ቦርደር ስታይሉን ማለት ነው። ቦርደር ከለሩን ብላክ ብለናል። ቦርደሩን አክቹሊ ይሄንን ለጊዜው አጥፍተን እስኪ እዚህ ጋር የሰራነው መጀመሪያ እኔ ሴቭ እንበልና ከዛን እዚህ ጋር መተን ሪፍሬሽ እናድርግ። አነሰ ማለት ነው፣ ትንሽ ሆነች ማለት ነው። ኦኬ አሁን ወደ ቦርደሩን እንምጣ። ቦርደር ማለት እንግዲህ ይሄ ዙሪያው እዚህ አካባቢ ያለው ዙሪያው ያለው ማለት ነው። እዚህ ጋር ይሄ ቦርደር ማለት ይሄኛው ማለት ነው። ፓዲንግ ቦርደር መርጅን አለ ማለት ነው። አሁን እንቀይረው ሄደን ኮንተንት እየቀየርን ስለሆነ ማለት ነው። እዚህ ጋር መተን ፔስት እንበለው። ኦሬዲ ጽፌያለሁ፣ እናንተ መጻፍ ትችላላችሁ። ቦርደር ከለር ብላክ ነው። ቦርደር ዊድዙ 2 ፒክስል፣ ስታይሉ ደግሞ ሶሊድ ነው። እዚህ ጋር የተለያየ ያለ ሰርቼው ስለሆነ ሌሎቹም ማየት ትችላላችሁ ቦርደር ላይ ማለት ነው። ኦኬ አሁን ሴቭ እንበል። እዚህ ጋር መተን ፋይል ሴቭ እንበልና ከዛ ሪፍሬሽ እናድርግ። አሁን የሆነ ያክል ጠጋ ብለዋል። ቦርደር አለው። አሁን ትንሽ ልዩነቱን አይታችሁታል። ትንሽ ልዩነቱን አይታችሁታል። አሁን እንግዲህ የሆነ ያክል ገባ ብሎልናል። ግን የኢሜጁ እዚህ ጋር ያለው ዲስክሪፕሽን ከስር ሴንተር ላይ ነው ያለው። ይሄኛውንም ሴንተር ላይ ብናደርግ የተሻለ ነው። ጥግ ላይ የሚያዘው አሁን ዲዛይኑ የተበላሸ ስለሆነ ማለት ነው። እስኪ ጥግ እናስይዘው። እንዴት ነው ጥግ የምናስይዘው? CSS የጻፍኩት CSS አለ። እስኪ ፔስት እንበልና ይሄው ማርጅን ሌፍት ማርጅን ራይት ብለናል። እንግዲህ ቁጥር ስንሰጥ ነበር እስካሁን። አውቶስ ምንድነው ካላችሁኝ፣ አውቶ አቬለብል ስፔሱን ወይ የቀረውን ስፔስ ያለውን ስፔስ ሙሉ በሙሉ እንዲጠቀምበት ከግራ አውቶ ከቀኝም አውቶ ማለት በግራም በቀኝም አብቃቃና ግማሽ ግማሽ በቀኝም በግራም ስጥ እንደማለት ነውና አሁን ይሄ በቀኝም በግራም ሲሰጥ በቀኝም በግራም እኩል ነው ማለት ነው የሚሰጠው። ያኔ ሪፍሬሽ ስናደርግ ሴንተር ላይ ይሆናል። በዚህም እኩል ሰጠ፣ በዚህም እኩል ይሰጥና ኮንተንቱ መሃል ላይ ይቀመጣል ማለት ነው። አሁን እንግዲህ ኢሜጃችን ይሄንን ነው የሚመስለው። ቦርደሩን ብላክ ብለናል። እስኪ እንጨምረው። እስኪ ይሄንን ሴቭ ብለን አያችሁት። ቦርደሩ ይሄ ኢሜጁ ብላክ ስለሆነ ነው። ቦርደሩን ብላክ ስላልነው ነው። እዚህ ጋር ቦርደሩን ግሪን ብንለው ሞር የተሻለ ይመስለኛል። እስኪ እንየው ሪፍሬሽ። ቦርደሩን እንደዚህ ማድረግ ትችላላችሁ። የሚያምር ቦርደር ሊኖራችሁ ይችላል ማለት ነው። ይሄንን ነው የሚመስለው። እንግዲህ ኮንተንት ቀይረን የራሳችንን ነገር ልንጨምርበት እንችላለን። በዚህኛው ጥያቄ ካላችሁ ጠይቁኝ። ሰብስክራይብ ሼር አድርጉልኝ። ታንክ ዩ